ምስጢራዊ የስጦታ ሳጥን መጠኑ የቱን የሚያክል ቢሆን ውስጡ ተአምር ሊሆን ይችላል። ምክንያቱም ቼክችን ነው የምታከለው እንዳትሳሳቱ ለማለት ነው። ሳጥን አነሰብላችሁ ቦክስ አነሰብላችሁ እንዳትነቁ፣ ተቀበሉ። መልካም አዲስ አመት። እንኳን ለ2017 አዲስ አመት በሰላም በፍቅር በደስታ አደረሳችሁ። አሁን የምንገኘው ሚስጥራዊ ሳጥናችን ላይ ነው። አብርሽ እንኳን አደረሳችሁ። በመጀመሪያ ስጦታ ይዘልንውጣ ነው። ሚስጥራዊ ሳጥን ነው፣ አዲስ አመት ነው፣ ኢቢኤስ ነው፣ ስጦታ ነው። እናም በሸብሻችኋለን። ኢቢኤስ እና ስጦታ ደግሞ አዲስ አመት ብቻ ሳይሆን በሁሉም በዓላት ላይ አለ። ስጦታ እንዳረግን ነው። አዎ ግን ምን አለን አብርሽ? ዛሬ ምን አለ? ቱርክ ሰራሹ ዴልታ አለ። ትንሹና ትልቁ ኦቨን አለን። ከዛ ውጭ ፍሪጅ አለን። በግ አለን፣ ዶሮ አለን፣ ከነንቁላሉ ቅቤ አለ፣ ቴሌቪዥን አለ። ተደግፈንበታል። እኛ ይሄን የመሰለ ቴሌቪዥን አለ። እኛን የምታዩበት። ከዛ ውጪ እዚህ ውስጥ የሚገባ ደግሞ ሌላ ነገር ያልሆነ እንደ ምርጫችሁ ደግሞ ልናደርጋችሁ ገንዘብ የሚዘንባል ቻፓ። ስለዚህ ገንዘቡን ለመረጠ ገንዘቡን፣ ሳጥኑን ለመረጠ ሳጥኑን እንሰጣለን። ከዛ በኋላ ሚስጥራዊ ሳጥን ውስጥ ያገኘውን ሽልማት ይዞ ይሄዳል። እቃችንን እንጭንና ወጣ ብለን እድለኞችን እንፈልጋለን። ከቲቪ እቃችንን ጭነን ጨርሰናል። አሁን ዞር ዞር ብለን ስጦታችንን እንሰጣለን። ሁሉንም ነገር ጨርሰናል። ሚስጥራዊ ሳጥን እንግዲህ አዲስ አበባ ዞር እያለን በቃ ነግረኛ ይህንን እንግዲህ አዲስ አመት አሪፍ ስጦታዎችን እናድላለን ማለት ነው። በድጋሚ እንኳን አደረሳችሁ። መልካም አዲስ አመት እየተመኘን ሚስጥራዊ ሳጥን እንደቀጠለ ይገኛል። ገንዘብ አለ አንተ ጋር አለ፣ ቻፓ ሚስጥራዊ ሳጥን ነው። ምክንያቱም ሚስጥር ነዋ። የመረጠውን ሲወስዳል የአሁኑን እስኪ እናውጣው። ቅቤ የበዓል ማድመቂያ ዶሮንም በጉርም ማጣፈጫ ቅቤ ነው። አርጎ መስሪያ። እንኳን አደረሰ። እንኳን አብሮ አደረሰ። እስኪ ሙሉ ስምን አስታውቀ። ሽመልስ አራርሳ እባላለሁ። ሽመልስ አራርሳ፣ ዛሬ እንግዲህ ሚስጥራዊ ሳጥን ይዘን ወጣ ነው። እዚህ ሳጥን ውስጥ የበዓል ሽልማት አለ፣ ይሄ ገንዘብም አለ፣ በቂ ገንዘብ አለ። ስጦታውን ግን አየው፣ የትኛው ነው የሚያስፈልግ? በደንብ ቴሌቪዥን ነው የሚፈልገው። ቴሌቪዥን ሊኖር ይችላል፣ ከዛ ውጭ ፍሪጅም ሊኖር ይችላል፣ ኦቭንም ስቶቭ ሊኖር ይችላል። ብዙ ነገር ነው ብዙ ነገር ነው ያለው። በግ አለ፣ ዶሮ አለ፣ ቅቤ አለ፣ ብዙ ነገር ነው ያለው። ከሚስጥራዊ ሳጥንና ከገንዘብ ከአንድ ሺህ ብር ሚስጥራዊ ሳጥን እርግጠኛ ነው። ባዶም ሊሆን ይችላል፣ ባዶም እድላል ይሁን። ከሚስጥራዊ ሳጥንና ከአንድ ሺህ ብር ሚስጥራዊ ሳጥን እርግጠኛ ነህ? እርግጠኛ ነኝ። አስበበት። ጨምርለታል። 3 ሺህ ብር አለ። 3 ሺህ በአንድ 2 ሺህ ብር ጨምሮልሃል። ከ3 ሺህ ብርና ከሚስጥራዊ ሳጥን ስንት ቢሆን ነው ሚስጥራዊ ሳጥን የምትሆን? ምንም ቢሆን የመጨረሻ ውሳኔ ነው። ሚስጥራዊ ሳጥን አንድ። አብራችሁን ቁጠሩ። ሚስጥራዊ ሳጥን ሁለት። ሚስጥራዊ ሳጥን ሶስት። ያው እድል የሰጠን ከፍተ ውሰድ። ምን እንዳለ ማየት ትችላለህ። እስኪ አውጣና ቅቤ ነው የደረሰው። 3000 ብር የሚብሎ ቅቤ ደርሶታል። ላምጣልህ ስጦታ ቅቤ። ያው እንኳን አደረሰ። እንኳን አብሮ አደረሰን። እንኳን አደረሳችሁ 2017 የሰላም የጤና የፍቅር ያርግልን፣ መልካም ዘመን ያርግልን። አሚን አሚን። እናመሰግናለን። የመጀመሪያው ባለ ድል ቅቤ ወስዷል። ቀጣይ ማን እንደሆነ አናውቅም። ሚስጥራዊ ሳጥን ይቀጥላል። አሁን ደግሞ ምንድነው ያለው አብርሽ? ይሄ ሁሉ ስጦታ ገና አልተነካም። አሁን እዚህ ውስጥ ምን አለ የሚለው ነው። እስኪ አውጥ። ስንት ሺህ ብር ትሰጠዋለህ? ከሁለት ሺህ ብር ነው የሚደርሰው። ፖስት ካርድ ቤተሰቦቹን እንኳን አደረሳችሁ ይላል። ያው ሃፒ ኒው ይር ይላል። መልካም አዲስ አመት ይሁንላችሁ ይላል። ለወዳጅ ዘመዱ ስም አልተጻፈበትም፣ ጽፎ መስጠት ይችላል። አስገባ። ስለዚህ ማን ነው ይሄ ሁሉ ስጦታ እያለ ፖስት ካርድ የሚደርሰው? ማን ነው ማለት ነው? ልታወቀው። እድለኛ ጀንበር በቀለ ይባላል። እንኳን አብረው አደረሰን። እግዚአብሔር ሰላም ነው። በሰላም ደርሰን እግዚአብሔር። ገንዘብ ከፈለክ ገንዘብ፣ ሳጥኑን ከፈለክ ደግሞ ሳጥኑን ነው የምንሰጠው። ስለዚህ መነሻ እንሰጣለን። መነሻ 1000 ብር ሰጠናል። ከ1000 ብርና
ከሚስትራይ ሳጥን ሚስትራይ ሳጥን ሚስትራይ ሳጥን እርግጠኛ ነህ? ሚስትራይ ሳጥን ባዶም አለው በነገራችን። ምንም ችግር የለው። ምንም ችግር የለው። እሺ 1500 ብር አድርገልህ። ሚስትራይ ሳጥን 1500 ብርና ከሚስትራይ ሳጥን ሚስትራይ ሳጥን አራጣው ተዋስበታ በጣም ሐሳብ የማይቀይር ባዶም ሊሆን ይችላል። እሺ 2000 ብር አድርገልህ። ሚስትራይ ሳጥን ከ2000 ብርና ከሚስትራይ ሳጥን ሚስትራይ ሳጥን እርግጠኛ ነህ? አዎ ሚስትራይ ሳጥን አንድ ላይ እንቆጥራለን። አንድ ሚስትራይ ሳጥን ሁለት ሚስትራይ ሳጥን ሶስት 2000 ብር አልፈልግም ብለ የምፈልገው ስጦታ ነው። ውስጥ የደረሰኝ ይደረሰኝ ብለ በቃ መልካም እድል። ፖስት ካርድ ደርሶታል። እናመሰግናለን። ኢትዮጵያ ህዝብ አዲስ አመት የሰላም የብልጽግና የጤና ይሁንልን። ኢቢኤስንም እናመሰግናለን። እኛም በጣም እናመሰግናለን። መልካም ባል። አሁን እዚህ ሚስትራይ ሳጥን ውስጥ ምንድን ነው የሚገኘው? ማን ባለ እዚህ እድለኛ 10000 ብር ድረስ አለ። እንደ ምርጫው ነው። እስኪ አብርሽ ይሄን ካልመረጠ ይሄን ይመርጣል። ሞክረው እስኪ። እስኪ ኦሮቦሎ ኦሮቦሎ ይወጣው ከባድ። እንቁላልና አንድ ዶሮ 10 እንቁላል አንድ ዶሮ። ዶሮዬ ለማይዘግጁ ነሽ? ቻው። ያው ታች ስምሽ ማን? ስሜ ማሚቱ ሽፈራው ይባላል። ማማ ማሚቱ ሽፈራው። ማሚቱ ሽፈራው። ማሚቱ ሽፈራው። በዓል ላይ ነው ዝግጅት። ቆንጆ ነው። እዚህ ጋር ብር አለ። ብር አለ። ከብሩና ከሳጥኑ ነው የምመርጥ። አዎ ምረጭ። 1000 ብር ተተንሻል። መነሻ 1000 ብር መነሻ። ሚስትራይ ሳጥን ነው የምመርጥ። ሚስትራይ ሳጥን ነው የምመርጥ። እርግጠኛ ነሽ? ሚስትራይ ሳጥን በደንብ አስቢበት። ባዶም አለው። ባዶም ሊሆን ይችላል። ይሁን እድል። ስለዚህ 1500 አረግንልሽ። አዎ አይ ሚስትራይ ሳጥን ነው ፈልገው። 1500 2000 ብር ሁለት ሺህ ብር ታይ ዶሮ ይገዛልሻል፣ የሆነ ነገር ያደርግልሻል። ሚስትራይ ሳጥን ግዴታ፣ ከሱ ውጭ ምንም አትፈልጊም። በጣም እሺ። ሚስትራይ ሳጥን አንድ፣ ሚስትራይ ሳጥን ሁለት፣ ሚስትራይ ሳጥን ሶስት። ሀሳብ የምትቀይሪ ከሆነ ልንገርሽ፣ ከ2000 ብርና ከሚስትራይ ሳጥን በቃ። መልካም እድል። እድልሽ የሰጠሽ ነው የምትወስድ። እሺ ያው አውጪና ልጅ አሳያችሁ። ምን ደረሰሽ ንገረች። ዶሮና 10 እንቁላል ደርሷታል። እናመሰግናለን። ሙክት ያሽ እንቁላልም አለሽ። ዶሮና 10 እንቁላል። መልካም በዓል ይሁንልሽ። እናመሰግናለን። በጣም ደስ ብሎኛል። ኢቢኤሶችን በጣም ነው የማመሰግነው። ለሁላችሁም መልካም በዓል እመኛለሁ። ለመላው ለኢትዮጵያ ህዝብ ፍቅር፣ ሰላም፣ አንድነት ያድስ ዘመን እንዲሆንልን ከልብ እመኛለሁ። እናመሰግናለን። መልካም በዓል ይሁንልሽ። ደስ ብሎሽ አሳልፍ። ምንድን ነው ያሉ እዚህ ውስጥ? እስኪ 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 ኦ በግ በግ ነው በግ ነው በግ ነው። የበዓል ማድመቂያችን የአዲስ ዓመት ፏ ብትን የምንልበት በግ ነው። ለቤተሰብ ቤት ለሁሉም ሰው መልካም በዓል እንላለን። ሚስትራይ ሳጥን ማነው? ባለዚህ እድለኛ ማነው? ማነው? ሁላችሁም እንኳን አደረሳችሁ። ሚስትራይ ሳጥን ስሞትም አለበት። እኔ አቶ በአምላክ ጸጋ ይባላሉ። ፍሬዮት አድማሴ ይባላል። ባልና ሚስት ናችሁ? በጣም የበዓል ዝግጅት እንዴት ነው? የበዓል ዝግጅት ጥሩ ነው። እንግዲህ አሁን ገበያው እንግዲህ እየገባን ነው ያለ ነው። የገባችሁ ነው? እየገባን ነው። እስካሁን ያለው ነገር አቅርቦቱም ጥሩ ነው። ስለዚህ በእድል እንድትገቡበት እኛ ደግሞ ሚስትራይ ሳጥን ይዘን ወተናል። አሁን እናንተ ጥንድ ስለሆናችሁ ከ2000 ብር ጀምሬ ነው። 2000 ብር ይሻላችኋል ወይስ ሚስትራይ ሳጥን? ባዶም ሊሆን ይችላል። ሚስትራይ ሳጥን ሚስትራይ ሳጥን ባዶም ሊሆን ይችላል። ባዶም ሊሆን ይችላል። ቻንሳችን ይሁን። እድላችሁ ምን ሰጥቷቸው ያውቃል? ከዚህ በፊት ምን ሰጥቷቸው? ይሄ ደስ ይላል። እኔ ደግሞ እሷን ማግኘት ልክ ነው። ስለዚህ 2500 አደረግንላችሁ። 2500 ከ2500 እና ከሚስትራይ ሳጥን ሚስትራይ ሳጥን ተው ሀሳብ ቀይሩ። ባዶ ሊሆን ይችላል። አዎ አዎ አዎ። በደምብ ጨምረንበት 4000 አድርገን 4000 ብር ደለ ማይ ሚስትራይ ሳጥን። አረ 4000 ብርና ከሚስትራይ ሳጥን ሚስትራይ ሳጥን ይሻላል። እርግጠኛ ናችሁ? በእውነት አቢሎ ሚስትራይ ሳጥን ቻንሳችንን የኢቢኤስን ቻንስ እንሞክሯል። እሺ 4500 አድርገነዋል። እሺ 4500 ከግዴለም። አይ ሚስትራይ ሳጥን ይሻላል። እሺ ስለዚህ ቆጥረን ሚስትራይ ሳጥን እንሰጣችኋለን። ሚስትራይ ሳጥን አንድ እንቁጠር፣ አንድ ላይ ሚስትራይ ሳጥን ሁለት፣ ሚስትራይ ሳጥን ሶስት። ማን ይክፈት? ባል ይሻላል? ሚስት ባለቤት? እሺ ያው ሞክሪ እስኪ። መልካም አዲስ ዓመት። ወደ ገበያ እየሄድን ነው ብላችሁ ነበር። ያው እንግዲህ እድላችሁ በክሰቶቻል። ኢቢኤስን እናመሰግናለን። የእናንተ ተከታታዮች ናቸው። በዚሁ ቀጥሉ። 2017 ደግሞ የሰላም የደስታ ጤና እንዲያደርግልን ለመላ ኢትዮጵያን ሕዝብ
ከልብ እንመኛለን። እኛም በጣም እናመሰግናለን። ደስ ብሎናል እድላችሁ የሰጣችሁን። ያው ሙክት በግ ፍታውና ይቁምላችሁ። እናመሰግናለን። አብርሽ እንዴ? አንተ ባል ጥሩ ባል በጣም አሪፍ ነው። ቆንጆ ደስ ይላል። ብዙ ነገር ሊገጥም ይችላል በሚስጥር የሳጥን ላይ። እሺ አሁን አንተ ላጮተ 5000 ብር ልስጥ ይሻላል? ሳጥን ከ5000 ብር ነው የጀመርኩልን። እንደሆነ ማርጊው ራሱ አላቀ ሳጥን ታው። አዎ እርግጠኛ ነህ? 6000 ብር 6000 ብር 6000 ብር ያ አሁን ምን ይሻላል? ሳጥኑ ከሆነ ምርጫ ከፍተህ ማየት ትችላለህ። እስከ 10 ሺህ ብር ሊሄድልህ ነበር። ሀሳብ የምትቀይር አይመስልህም? መቼ አልቀይርም። ይኸው መልካም እድል። ባዶ ባዶም ሊደርስ ይችላል። እኛ ዝናቡ ምንም አላገደንም፣ እየሰጠን ዘነበም። እኛ መስጠት አናቆምም። ቅድም እንግዲህ በግ ዶሮ ምናምን ሄደዋል። አሁን ግን ትልልቅ ነገሮች አሉ፣ በጣም ብዙ የቀሩ ነገሮች አሉ። ስለዚህ ስጦታው እንደቀጠለ ነው። ብርም አለ እዚህ ጋር። እድለኛው ደግሞ እዚህ ጋር አለ። እንተዋወቀው። ምንተስኖት ማሞ እባላለሁ። ምንተስኖት ማሞ ምን ነው የምሰራው? ምን እንደ ጋራጅ ነው የምሰራው? ጋራጅ ነው የምሰራው። አሪፍ። የኔ ነው ዳጊ ቃ መለወጮ አለ እንደለ አይጠፋ። አሁን አብርሽ የመኪና ቃ ምን የመኪና ቃ ቢሆን እንደው ምን ነበር የሚሆነው? ኢንጂን ይሁን ነበር። እሺ ዳጊማ ያው ታስታውቂያለሽ። ነው ምን ነው የሚሆነው? ምን ነው የሚሆነው ዳጊስ? በጣም ብዙ ነገሮች አሉ። ከዚህ ውስጥ የትኛውን ነው የምፈልገው? ፍሪጁ ቢደርስ ደስ ይላል። ፍሪጁን ከሆነ የምፈልገው ከፍ ብለን ነው መጀመር ያለብን። አንድ ሺህ ብር ከአንድ ሺህ ብርና ከሚስጥራዊ ሳጥን ሚስጥራዊ ሳጥን እያለ ነው እንዴ? ነው አረ ተው በሉት። አንዳንድ ጊዜ አረ እየመከራችሁ ባል ያላችሁት እየመከራችሁ እንጂ ባዶም ሊሆን ይችላል እኮ አይታወቅም። እሺ 2500 ብር አይ ሚስጥራዊ ሸለመኝ እድልህ ነው። ባዶም ሊሆን ይችላል አናውቅም። ሚስጥራዊ ሳጥን ነው 2500 ብር ወይስ ሚስጥራዊ ሳጥን? ሚስጥራዊ ሳጥን 3000 ብር አድርገናል። እሺ ከ3000 ብር ጋር ከሚስጥራዊ ሳጥን ይሄ መጨረሻ ነው። ሚስጥራዊ ሳጥን ይሻለኛል። ሚስጥራዊ ሳጥን ይሻለኛል ብሏል። አንድ ላይ እንብጠርለን። ከ3000 ብር ሚስጥራዊ ሳጥን ይሻለኛል ብሏል። እሺ 3500 የመጨረሻ። እኔ አብርሃም ደግ ነው። ኢቢኤስ ሸለመኝ ይሻለኛል። ኢቢኤስ ይሄም እኮ ኢቢኤስ ነው። ገንዘቡ ኢቢኤስ ነው። ኢቢኤስ 3500 ብር አልፈልግም ብላል። ሚስጥራዊ ሳጥን አንድ እንብጠር። ሚስተር ኤሳተን 2 ሚስተር ኤሳተን 3 ይከፈት 3500 ብር ነስተ አፈሊ ይከፈት ባሉ ባሉ። መልካም ባል ለሁላችንም ለሁላችንም እናመሰግናለን። የሰላም አሁን ደግሞ ባለ እድለኛው ማን ነው? እድለኛው ማን ይሆን? ገንዘብ ይመርጣል ወይንስ ይሄን ሚስጥር የሳጥን ውስጥ ምን እንዳለ እናሳያችሁ። ማን ነው እድለኛ? ቱርክ ሰራሹ ደልታ ኦቨን ነው። ደልታ ኦቨን ትንሹ ነው ግን ትልቁ አለ የዚህ። ሁላችሁም እንኳን አደረሳችሁ። ገንዘቡን ከመረጠ ገንዘቡ፣ ኦቨኑን ከመረጠ ኦቨኑን እንሰጣለን። እንኳን አደረሳችሁ። ወይ ወይ ወይ። አሁን ደግሞ እድለኛው አጠገባችን ያለችው ማን ነው ብንተውቅ? ባቲ ማ ባቲ ባቲ ማ ባቲ ተፈታ ማ ውተታ። እሺ ባቲ፣ እንዴት ነው ባል? ቆንጆ ነው። ለማይ ዶሮ መስራት ትችያለሽ? አዎ ዶሮ ሄዷል። በግስ መስራት ትችያለሽ? አዎ በጉም ሄዷል። ምን ነው ፈልጊ ዛሬ? መስሪያውን ኦቨን ነው የምትፈልገው ማለት ነው። ስለዚህ ሚስጥራዊ ሳጥን ላይ ነው ያለሽው። ከአስር ሺህ ብር ሊሄድ ይችላል። ሌላም ብር አለ። ከአንድ ሺህ ብር ጀምረናል። ከአንድ ሺህ ብር እና ከሚስጥራዊ ሳጥን እርግጠኛ ነሽ? አንድ ሺህ ብር። አንድ ሺህ ብር ምን ያደርግልሻል ብሰጥሽ? ምንም አያደርግም ማለት አያ። 1000 ብር ምንም አያደርግም ብለሽ። እሺ 1500 አለ። 1500 ሚስጥራዊ ሳጥን። 1500 ብር ምንም አያደርግም ሚስጥራዊ ሳጥን እያለሽ ነው። አረ ተይ። እሺ 2000 ብር ይሄ መጨረሻችን ነው። 2000 ብር 2000 ብር ተይ፣ አሰቢበት። ሚስጥራዊ ሳጥን እድልሽ። ከዚህ በፊት ምን ሰጥቶሻል? እዚያ ድርሶኛል። እድል እዚያ ድርሶኛል። ስለዚህ ሙያ ላይ እንዴት ነሽ? ምን መስራት ትቻለሽ? ያው ዶሮ ዶሮ መስራት ትችላለሽ። ለበዓል ምንድን ነው የምትሰራው አንቺ? ለአሁኑ ዶሮ
ከማን ጋር ነው የምኖር? ከቤተሰብ ጋር። ከቤተሰብ ጋር? ስለዚህ ቤተሰብ መታገጂ ከሆነ በገንዘብ ማናለ 3000 ብር ላድርግ? 3000 ላድርግላት? 3000 ብር። ከ3000 ብርና ከሚስተር አይሳጥም? ሚስተር አይሳጥም። ሚስተር አይሳጥም ብላ በቃ ክችች ብላለች። በምንም ታሪክ 4000 ብር። 4000 ብር ባዶም አለው። ሚስተር አይሳጥም ባዶም አለው። ባዶም ሊሆን ይችላል። ምከራት። አረ ባዶ አለው። አረ ተይ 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 ቀደም ባዶ እኮ ተወሰደ። ባዶ ሲወጣ ላይሽ። አረ ተይ 4000 ብር እድሌ ለወከረ እድልሽ። በታሪክ እምቢ ብለሻል። በቃ 4000 ብር አልፈልግም የሚል ሰው የታችሁ ታውቃላችሁ? እሷ 4500 አርግልኝ። 4500 500 ብር ጨመርንልሽ። ሚስተር አይሳጥም። ሚስተር አይሳጥም። አንተ ብትም ምን ታደርግ ነበር? ሞስት መሰለኝ ብር ብር ነው። አዎ 5000 ብር። እሺ 5000 ሚስተር አይሳጥን ሳጥን ይሻላል። ሳጥን ሚስተር አይሳጥን 5000 ብር አልፈልግም። ሚስተር አይሳጥን ነው ፈልገው ብላለች። ሚስተር አይሳጥን 1 ሚስተር አይሳጥን 2 ሚስተር አይሳጥን 3 መልካም እድል። ክፈች ክፈች። ዮ እንትን ነው ምን ነው እ ኦቨን ትንሹ ወ እስኪ እንዴ ታዲያ 5000 ብር አልፈልግም ያለችው እድለኛ ዴልታ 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 ቱርክ ሰራሹ ዴልታ ይሄንን ኦቨን ስፖንሰር አድርጎልናል ማለት ነው። ስለዚህ ለቤተሰቦችሽም ላንቺም መልካም ባል እንላለን። በዚህ ኦቨን ጸደይ ምግብ ሰርተሽ ለአዲስ ዓመት አብይልን ቤተሰቦች እንኳን አደረሳችሁ። ታዲያ ለመላው የኢትዮጵያ ሕዝብና ለቤተሰቦች እንኳን አደረሳችሁ። እናመሰግናለን። እናመሰግናለን። እሺ እንደ ምርጫችሁ ነው። ገንዘብ ከፈለጋችሁ ገንዘብ ሳጡን። ቴሌቪዥን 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 በአዲስ ቴሌቪዥን። አዎ ቴሌቪዥን ቴሌቪዥን ኢቢኤስንም ሁሉንም የምታዩበት ቆንጆ ቴሌቪዥን ነው። 43 ኢንች ነው የምንሰጣችሁ። ግን ይህን ቴሌቪዥን አልፈልግም። ምርጫዬ ሳጥኑ አይደለም። ገንዘብ ካለ ደግሞ ገንዘብ አለ፣ በቂ ገንዘብ አለ፣ እንሰጣለን። አሁን ደግሞ ሌላ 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 ሰው ተገኝቷል። ስሞትም አድበል። ሲና ሲና፣ በዓል እንዴት ነው? በዓል እግዚአብሔር ይመስገን አሪፍ ነው። አንቺ ስማነ ስምሽ? ኤፍታ ኤፍታ። እናትና ልጅ ናቸው። በጣም ደስ ይላል። አበባዬ ትችያለሽ እንዴ? እስኪ በይልን ትንሽ። እስኪ አበባዬ ሆሽ በይልን። እስኪ በይልን አበባዬ ሆሽ ለምለም፣ አበባዬ ሆሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ እንጨት ሰብሪ ለምለም፣ ስሰራ ለምለም፣ እንኳን ቤትና ለምለም፣ የለኝም አጥር ለምለም፣ እደጃድራለሁ ለምለም፣ ኮከብ ስቆጥር ጎበዝ። ሌፍታ አንድ ያጨብጭብላል። ሌፍታ ጎበዝ። በጣም አሪፍ ግን እኔ ገረመኝ። እናቷ ማለት ነው ምስት ብላ ሳጥኑ ይሻለኛል ወይስ ብርሽ? እሷ እሱ ላይ ነው ያለችው። ለምለም አትልም በጭራሽ። የቱ ይሻልሻል? እስኪ አሁን እዚህ እስካለ ውስጥ የትኛውን ነው የምትፈልጊ? ቲቪውን የሚገርም ነው። ከባድ ከባድ በጣም በጣም ከባድ ፍላጎት ነው ያለ። ማብሰያስ ቢሆን ከፍ ያለ እኮ አለ፣ ፍሪጅ አለ፣ አንድ ኦቭን አለ። ቲቪው ነው የሚሻል። ስለዚህ ከ1500 እና ከሚስጥር አይሳጥ ሚስትር አይሳጥን እጫ 2000 አድርገ ነው አለች። 2000 ብር ከ2000 ብር እና ከሚስትር አይሳጥን እያሰባችሁ ባዶም ሊሆን ይችላል። ሚስትር አይሳጥን ባዶም ሊሆን ይችላል። የትምህርት ቤት ደብተር ምናምን ሁሉም ነገር ተገዝቷል። 2000 ብር እኮ ብዙ ነገር ይገዛል። ቦርሳ፣ ጫማ፣ መሳቃ ምናምን ይገዛል። ብዙ ነገር ይገዛል። ከውጭ ከውጭ ከ2500 ብር እና ከሚስትር አይሳጥን ሚስትር አይሳጥን ምንም ማሰብ 3000 ብር አርገናል። 3000 ብር ሚስጥራይ። ኧረ ተው ተው፣ ምን ቢሆን ነው ሚስጥራይ ሳጥን ነው የምትተውት? ምን ቢሆን ነው? ስንት ብር ቢሆን ነው የምትተውት? ምንም ቢሆን ሚስጥራይ ሳጥን ምንም ቢሆን አንተውም ብለዋል። ስለዚህ ጨመር አድርግላቸው። 4000 ብር። ከ4000 ብር እና ከሚስጥራይ ሳጥን ኧረ 4000 ብር ምንም አይገዛም። እንደ ዘንድሮ ሚስጥራይ ሳጥን ሚስጥራይ ሳጥን ከ4000 ብር ሚስጥራይ ሳጥን 4000 ብር አንፈልግም ብለው ቁጠርላችሁ። እስኪ የማሰጣችሁ መስሏችሁ? ኧረ ይውት ይው ውሰዱት እና ቁጠሩ። 4000 ብር እና ለራሳችሁ ውሰዱ። አፈልጉም 5000 ብር 5000 ብር ሚስጥራይ ሳጥን። እናቷ ነች የወሰነችው መሰለኝ። እናት ምን ትያለሽ? ሚስጥራይ ሳጥን በድል ምን አግኝታችሁ ታውቃላችሁ? ሞክረን አናውቅም። ሞክራችሁ አታውቁም? ዛሬ መጀመሪያችሁ። በጣም ስለዚህ እንቆጥራለን። 5000 ብር አንፈልግም፣ ሚስጥር አይሳጥን ነው እንፈልገው ብለዋል። ውስጥ ያለው ምን ይመስልሻል? ውስጥ ያለው ምን ይመስልሻል? እዚህ ውስጥ ሚስጥር አይሳጥን ውስጥ ቲቪ
ቲቪ ቲቪ እቤት አለ አይደል? የለም እቤት አይሰራም። ኦ ሚስተር አይሳተን አንድ፣ ሚስተር አይሳተን ሁለት፣ ሚስተር አይሳተን ሶስት። መልካም እድል። ባዶም ከሆነ እንግዲህ አምሽ ብር አልፈልግም ብላችሁ አንቺ እራስሽ ክፈችና ውስጥ ያለውን ታነቢልናለሽ ማለት ነው። ትምህርትሽን በደንብ ተማሪ። መልካም በዓል። ያው በጣም ነው እጅግ በጣም ዘመናዊ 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 ቲቪ ኢቢኤስ ቴሌቪዥን ሸልሟችኋል። እዚህስ ምን አለ? ሚስተር አይሳተም። ሚስተር አይሳተም። ሚስተር ደሳይ ነው። በጣም ድለኛው ማን ነው? የዚህኛውስ? የዚህኛው ድለኛ ማን ነው? ምንድን ነው የወጣለት? ኦቨን፣ ኦቨን፣ ትንሹ ኦቨን። አዎ ቱርክ ሰራሹ ዴልታ ዴልታ። እና አልፈልግም ካለስ ምን ተሰጣው? ይሄው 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 ይሄው። ምን በልን ተውቅ። ቢዘይት ቢዘይት ማ አብራም ቢዘይት አብራም። አያ ቢዘይት አብራም። እንኳን አደረሰሽ። እንኳን አብራ ደረሰ። የባል ዝግጅት እንዴት ነው? ቆንጆ ነው በጣም። ያው እዚህ ጋር ብር ይዤ ወጥቻለሁ። እዚህ ውስጥ ያሉ ነገሮች አሉ። ምን ያስፈልግሻል? እዚህ ውስጥ ካሉት ውስጥ ምንም አያስፈልግ ነገር አለ በጣም ምረጭ ብትበይ ሁሉም ላይ ወጣ ይችላል። ኦቨኑን ኦቨን ነው ፈልጊው? ኦቨን ነው ፈልጊው? ኦቨን ነው ትፈልጊው? አይሽ ምን ምን ገዛሽ? ለባ ገና አልገዛሁም። ገና አልገዛሽ? ልጀምሪ ነው። ስለዚህ ከኢቢኤስ ነው ልጀምሪ ማለት ነው። ከኢቢኤስ ነው ልጀምሪ። ከአንድ ሺህ ብርና ከሚስጥራዊ ሳጥን። ሚስጥራዊ ሳጥን? ሚስጥራዊ ሳጥን። እድልሽ ከዚህ በፊት ምን ሰጥቶሽ ያውቃል? ገና ልሞክር ነው። ምንም ሞክረሽ አታውቂም? ሎተሪ ቆርጠሽ አታውቂም? አላውቅም። አታውቂም? እሺ 2000 ብር አድርገን እንጂ ሚስጥራዊ ሳጥን። ታይ በደንብ አስቢበት ቤዛ። በጣም ከባድ ነው ቤዛ። 3000 ብር ከ3000 ብርና ከሚስጥራዊ ሳጥን። ሚስጥራዊ ሳጥን 3000 ብር አልፈልግም አልሽ? እርግጠኛ ነሽ? 4000 አረባክ አለች። ከ4000 ብርና ከሚስጥራዊ ሳጥን ባዶም ሊሆን ይችላል። ባዶም አለው በነገራችን ላይ ሚስጥራዊ ሳጥን 5000 ብር ከ5000 ብርና ከሚስጥራዊ ሳጥን ያስብበት። እሺ 5500 ብር ሚስጥራዊ ሳጥን። ሚስጥራዊ ሳጥን ቤዛ ድርቅ ብላ ሚስጥራዊ ሳጥን ካልሆነ አልፈልግም ብላለች። ሚስጥራዊ ሳጥን 1 2 3 መልካም እድል። ያው ክፈች ዳጊ አሳያችሁ። ለራስ አስታት ያ አሳያችሁ። እንኳን ደስ አለሽ። አመሰግናለሁ። እንኳን አደረሰሽ። ብዙ እንኳን አብሮ አደረሰሽ። ያው ያሽ አመሰግናለሁ። እንኳን አደረሰሽ። እንኳን አብሮ አደረሰን። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። መልካም አዲስ አመት። ምን ይመስላል ያለው ውስጥ? ይሄ ይሁንም ያበጠ ፈናሪ ነው ይባስ። ኦ ኦ ኦ ኦ ኦ ኦ ኦ ትልቁ ኦቨን፣ ትልቁ ኦቨን። ይሁን ይሁን። ኪስ ኪስ ኪስ። ይሄው አራት ነው ያለው። አዎ ለኮስ። ይሄ ለዲጄ ራሱ። አዎ ቺ። አዎ ለኮስ። አራት አራቱንም ባንዴ ነው የምታረሱ። አራቱንም አራቱንም ባንዴ። እድለኛ ሰው። ለማንኛውም እንኳን ደስ አለው። ማን ነው ይሄንን ትልቁን ኦቨን የሚወስደው? ቱርክ ሰራሹን ዴልታ። ዴልታ ቱርክ ሰራሹን ዴልታ። ማን ነው የሚወስደው? ሚስጥራዊ ሳጥን ይቀጥላል። አልፈልግም ካለ አልፈልግም ካለ ይኸው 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 ይኸው። እና ምርጫው አሁን ብርድ መጥቷል። ምንም ቢሆን አያግደንም፣ አያግደንም። ሚስጥራዊ ሳጥን ቀጥሏል። ሰላም ስምሽ ማን ልበል? ኢየሩሳሌም። ኢየሩሳሌም ዘበኒያ። በዓል እንዴት ነው? ቆንጆ ነው። አሪፍ ነው። ጥሩ ተዘጋጅተሻል ለበዓል? ምን ምን ገዛሽ? ገና እንግዲህ አሁን ገበያውን አይተ ለማድረግ ታደርጊ ነው። ሚስጥራዊ ሳጥን አለ፣ ዳጊ ጋር ደግሞ ብር አለ። ስለዚህ መነሻ እንሰጥሻለን። ከዛ የመረጥሽውን ነገር ትወስጃለሽ። 1000 ብር 1000 ብር ተሰጥቶሻል። ከ1000 ብርና ከሚስጥራዊ ሳጥን
መንካት አይቻለም። መንካት ከልከል መንካት ከልከል። አሃ ሊታወቅ ይችላል ሲነካ። ለማንኛውም ባዶም ሊሆን ይችላል። ባዶም ሊሆን ይችላል። ውስጥ ስጦታም ሊኖረው ይችላል። 2000 ብር አድርገንልሻል። ከ2000 ብርና ከሚስተር አይሳት ሚስተር አይሳት ለ 3000 ብር 3000 ብርና ሚስተር አይሳት ከ3000 ብር ከሚስተር አይሳት ሚስተር አይሳጥ ሁሌም ሚስተር አይሳጥ ላይ ነሽ አንቺ። እሺ 4000 ብር 4000 ብር 4000 ብር ከ4000 ብርና ከሚስተር አይሳጥ ምን ይሆን ምን ይሆን? ሚስተር አይሳጥ ባዶም ሊሆን ይችላል። ይሁን ባዶም ሊሆን ይችላል። ይሁን ሚስተር አይሳጥ እያልሽ። እሺ 5000 ብር አድርገን 5000 ብር የመጨረሻችን ነው። ከ5000 ብርና ከሚስተር አይሳጥ ሚስጥራይ ሳጥን ስለዚህ ሚስጥራይ ሳጥን እንቆጥራለን። ከዚህ ውስጥ ካለው የትኛው ነው የሚያስፈልግሽ? ሁለቱም ቢሆን አይጣልም። ለሌሎች አታስቢም እንዴ? ሚስጥራይ ሳጥን ሁለት አንድ አንድ ሚስጥራይ ሳጥን ሁለት ሚስጥራይ ሳጥን ሶስት። መልካም እድል። እንግዲህ ክፈችና እድልሽን ሞክሪ። ይሰጭ ትልቁ ትልቁ ኦቨን ተላታል። የቱርክ ምርት ነው። የቱርክ ምርት። እንኳን ደስ አለሽ። እንኳን አብሮ ደርሳለን። በጣም አመሰግናለሁ። እዚህ ሰፈር ነሽ? አዎ። እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እንኳን ደስ አላችሁ ለመላው ኢትዮጵያ ሕዝብ። አይ እንኳን አደረሳችሁ ማለት የምትፈልጊው እንኳን አደረሳችሁ ለልጆቼ፣ ለባለቤቴ፣ ለጓደኞቼ ደስታ ሙሉ እንዲሆን። አዎ እጥፍ ደግሞ ታጊ 300 ብር የራይድ እንስታ 3 ይሻላል። እዚህ እዚህ ነኝ ያለች እዚህ ነሽ 300 ብር የቀማጓጓዥ ምንድን ነው ያለች? አሁን ነው የቀረ መስሏል። እኔ ገንዘብ እንጃ። ዳጊ ምን ይዛ? እኔ ከገንዘብ በላይ ከገንዘብ በላይ ከገንዘብ ሚስጥር ነው ሚስጥር ነው ሚስጥር አይሳጥን ሚስጥር ነው። ትንሹ ኦቭን አለ እዚህ ውስጥ። አዎ ትንሹ ዴልታ ቱርክ ሰራሹ ትንሹ ኦቭን አለ። ማነው እድለኛ አሁን ይሄንን የሚወስድ? አሁን አስቡ፣ ይሄ እዚህ ውስጥ እንዳለ ያላወቀ ሰው እኮ ገንዘብ ሊመርጥ ይችላል። አስቡ፣ እንደ እድሉ ነው፣ እንደ እድሉ ነው። እዚህ ጋር ደግሞ ጓደኛ ማቾች በአገር ልብስ ዝንጥ ብለው በዓለም መስለው መዳረሻውን እያሳመሩት ነው። እንኳን አደረሳችሁ። እንኳን አብሮ አደረሰ። ማና ማን በል? ማክዳ ይባላል። ማክዳ ሜሮን። ሜሮን ማክዳና ሜሮን። በጣም አሪፍ። የስንት አመት ጓደኛ ነን ያላችሁ? ሁለት አመት አብራችሁ ነው የምትማሩት ወይስ የምትሰሩት? አብረን ነው የምንሰራው። አብረን ነው የምንሰራው። አሁን እዚህ ውስጥ ያለው ነገር ለማካፈልም የሚሆን አለ የማይሆንም አለ። ስለዚህ የበዓል ስጦታ ነው። ሁለት ስለሆናችሁ አንድ ላይ ለምሳሌ አሁን ፍሪጅ ቢደርሳችሁ ማን ነው የሚወስደው? ማን ነው የሚወስደው? አምናበታለች። ፍሪጅ ይላት ለምን? አይ ስቶፉን ቢሆን ስለምወስደው ፍሪጁን ቢሆን ሳትወስደው። ኦኬ ተነጋግራችኋል። ተመዳድበው ጨርሰዋል። ለማንኛውም መነሻ 2000 ብር ሰጥተናችኋል። ሁለት ስለሆናችሁ ከ2000 ብርና ከሚስተር አይሳት አስባችሁበት ወስኑ። ባይደም ባዶም ሊሆን ይችላል። ባዶም ሊሆን ይችላል። ባዶም አለው። ባዶም ችግር የለም። 2000 ብር ናይ ነው ሚስተር አይሳት አፈልጉ። አንፈልግ 3000 ብር ሚስተር አይሳት አስቡበት። አስቡበት እለ ግን ምልክት ያለ ታይዛለ 3000 ብር። እሺ ከ3000 ብርና ከሚስተር አይሳት ሚስተር አይሳጥን ለመተው ምን ይሻላል? እኔ እናንተ ብንማከር ይሻላል። እጅ ለእጅ ተይዘ 3500 ብር። አይ ሚስተር አይሳጥን 4000 ብር ሳጥና ሳጥን 5000 ብር ሚስተር አይሳጥን 5000 ብር ሳጥን 6000 ብር። እሺ 3000 ብር ተካፈላላችሁ። ከባዶ ይሻላችኋል። 3000 ብር ወንደም እናረጋለን እንዴ? ከባዶ ባዶ ነው ይችላል። አናቀ ግን ሚስተር አይሳጥን ሚስተር አይሳጥን 6000 ብር አንፈልግም ብላችኋል። ስለዚህ ቆጥረን እድላችሁ የሰጣችሁን ትወስዳላችሁ። ፍሪጅ ከሆነ ማን ነው የሚወስደው? ማኪ። ስቶቭ ከሆነ እሺ። ለማንኛውም መልካም እድል እንመኝላችኋለን። በጣም ደስ የሚል በዓል ይሁንላችሁ። ሚስተር አይሳጥን አንድ ሚስተር አይሳጥን ሁለት ሚስተር አይሳጥን ሶስት። ማን ነው የሚከፍተው? አንድ ሰው ይክፈት፣ አንድ ሰው ያወጣ። አንቺ ትንሹ ኦቨን ድጋሚ ወጥቷል። ኦ አጨብጭቡላችሁ እንጂ እንዴ! ደስ አላላችሁ? እንኳን ደስ አላችሁ። አሳያችሁ በደንብ አሳያችሁ፣ በደንብ አሳያችሁ። አሁን አንቺ ነሽ የምትወስጂው። ማን ነው የሚወስደው? ይሄን ስላላሰምንበት ነው ወይ ደግሞ በስራ ሰዓት ስለወጣችሁ ላለቃችሁ ላለቃችሁ ጥሩ አሰራ።
ኮሎኔል አብርሃም አህመድ እንኳን አደረሰ አባቴ ኑርልኝ በጣም አመሰግናለሁ አኔ ቤተሰቦቼ ማለት ፈልጋለሁ እናቴ በጣም ደሞ ወድሽ ታቀያለሽ እንኳን አደረሰሽ አባቴም ወድሃለሁ እንኳን አደረሰ ያው እህት ወንድሞቼንም ጓደኞቼንም ሁሉንም ታውለት ያ መልካም በዓል ይሁንላችሁ መልካም በዓል እናመሰግናለን ምንድን ነው ያለው እዚህ ውስጥ ወይ ገንዘብ ምን አለ እዚህ ውስጥ ምን ያለ ይመስላል እኔ ወስኪ እኔው ማን ወድለኝ እነን የሚያስቱ በለ ወላ አዲስ አመት ማን ወድለኛ ይሄንን ፍሪጅ የሚያስቱ ወይ ደሞ ገንዘብ ይስዳል ሚስተር አይሳጥን ይከተላል መልካም ባል ይመቻቹ ይሄው ዝናቡን ተቋቁመን እናንተ ለማስተሰት አለን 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 ስጦታ እየሰጠን ነው ሚስተር አይሳጥ ነው እማማከኛ ጎን ነው እንዴ ነው እንኳን አደረሰ እንኳን አደረሰ ስሞት ማን ይባላል ትግስት ደስ ይባላል ነው ትግስት ደስ የማል ዝግጅት እንዴ ነው ቆንጆ ነው እንግዲህ ባለው የሰው እናንተ መጣችሁልኝ እንግዲህ ፋን እንድታረጉ ወራት ነው ወራት ነው ሚስተር አይሳጥ ነው እንግዲህ እንደ ምርጫውት ነው ከዚህ በፊት ሙክራ ያቀሉ ወጣ ምናምን አይ ሙክራ ምን ሙክራ አርግ ነው ሻ 2000 ብርን ሰጥቷለ ከ2000 ብርና ከሳጥኑ እስካለ ነገር የትኛው ይሻላል ሚስተር አይሳጥ ሚስተር አይሳጥ ሚስተር አይሳጥ ነው ግን ባዶስ ቢሆን እንግዲህ ቻንስ ነው እድል ነው ቻንስ ነው አዎ ቻንስ ነው 2000 ብር አረግንለት አይ ከሶስት ሺህ ብር እና ከሚስተር አይሳጥ ያው ገንዘብ ይዘናል ሚስተር አይሳጥ 3000 ብር እንዳሉ ባዘር አዎ ማማ ትግስት በጣም በትግስት ይሄዱ 3000 ብር አልፈልግም ብሏል 4000 ብር አረጋግጥ 4000 ብርስ አይ ሚስተር አይሳጥ ሚስተር አይሳጥ ባል እንዴት ነው የሚያሳልፉት እስኪ ንገረም ልጆች አሉኝ የልጅ ልጅ አለኝ አነሱ ጋ ነው ግን ትንንሾች ናቸው መርዳት የማይችሉ አሁን እዚህ ውስጥ ያለው እንግዲህ ስጦታው ውስጥ ፍሪጅ አለ ከዛውጪ እዚህ ውስጥ ደግሞ ባዶም ሊሆን ይችላል ለይ ገንዘብ አለ 4000 ብር አልፈልግም ወል 5000 ብር እናርግለት ወይስ ሚስተር አይሳጥ ሚስተር አይሳጥ ሚስተር አይሳጥን እድሌ ነው እሺ እንቆጥራለን እማማ ትግስት 5000 ብር አልፈልግም እድሌ ሰጠኝን ሚስተር አይሳጥ ነው ብሏል ሚስተር አይሳጥን 5500 አረኩልኝ 5500 አይፈልጉም ሚስተር አይሳጥን ብሏል 5500 ሚስተር አይሳጥን 1 ሚስተር አይሳጥን 2 ሚስተር አይሳጥን 3 ሐሳብ አይቀይሩ አይቀይሩ አይቀይሩም ሐሳብ አይቀይሩ አንፈይ ነው ማ ቻንስት ነው አዎ ያውጡ መልካም እድል ያውጡ ራስዎ ዝክፈቱ ይያ ከፈል ፍሪጅ ገርሶታል አሜን አመት ባል ይስጥልኝ አሜን እውነት እናንተንም ድርጅቱንም ያቆይልኝ አሜን እግዚአብሔር አገራችን ሰላም ይሁን አሜን እዚህ ሰፈር ነው ምድጉ አዎ አዚሉ ቀርበሉት አዎ የተሸካሚ ብቻ ነው መሰለኝ 200 ብር የተሸካሚ የሚያደርስ ሰው እናመሰግናለን በጣም ያው የተሸካሚ እኔ ወጥቼ ወርዳለሁ የደሃ አባት የደሃ እናት የደሃ ቀላሊ ናችሁ እግዚአብሔር ከፍ ያርጋችሁ አሜን እግዚአብሔር ለልጆቻችሁ መልካም ነገር ይቅጠም አሜን በየሄዳችሁበት መልካም ይቅጠማችሁ አሜን ተባረኩልኝ እደጉልኝ ዘራችሁ ይርባ የቆይ ፍሬ ያድርግልኝ ኑሩልኝ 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 እርሶንም በእድሜ በጸጋ ይጠብቅልን ጤንነቱን ይስጥዎት ሁሉም ነገር አመቱ የሰላም ይሁንልዎት ሁላችሁንም እዚህ ጋር ያላችሁትን እንወዳችኋለን መልካም አዲስ አመት ይሁንላችሁ ዛሬ እንግዲህ ስጦታችንን ሰጠት አድርገናል አይደል አዎ ስጦታችንን ሰጠናል እንግዲህ የተቻለንን ሁሉ አርገናል ሁሉንም ለማስተሰት ሞክረናል አዲስ አመት እንግዲህ ከኤቤስ ጋር የሰላም የደስታ የጤና ያርግልን አሜን ይመቻችሁ እናመሰግናለን